ጤና ይስጥልን። ይህ የአዲስቅኝት የዕለቱ ዜናዎች ሰዓታችን ነው ከቶሮንቶ ካናዳ። ሰሞኑን በካናዳ ሰሜን አሜሪካ እንዲሁም በኢትዮጵያና በአለማችን ክፍሎች ከተሰሙ አበይት ወሬዎች የመረጥነውን እናሰማችኋለን። ገዛሃይ መኮንንና ሶስና ሸናፊ አብራችሁን ቆዩ እንላለን። ጤና ይስጥልኝ። ዛሬ ዕለቱ ዲሰምበር 9 ቀን 2021 ዓመተ ምህረት ነው። እንደተለመደው ዕለቱን በታሪክ ውስጥ በማስቀደም ወደ አዲስቅኝት ዕለታዊ ዜናዎች መርሃ ግብራችን እንመራችኋለን። እናንተ ዝግጅቶቻችንን ላይክ ያደረጋችሁ ሰብስክራይብ ያደረጋችሁ ያሏችሁን ሐሳቦችን በኮሜንት መስጫችን ላይ እያሰፈራችሁ እስከ ፍጻሜው አብራችሁን ዝለቁ። በቅድሚያ 1955 3000 የሚሆኑ የተቆጡ ወጣቶች በህዝብ ማመላለሻ ባቡር የጉዞ ዋጋ መጨመር ሰበብ በሞንትሪያል አመጽ ያስነሱት በዛሬው ዕለት 1955 ነበር። 100000 ዶላር ያህል ኪሳራን ባስከተለው አመጽ 172 ቀላል ባቡሮች፣ 64 አውቶቡሶች ሲጎዱ 110 ያህል ሰዎች ለእስር ተዳርገዋል። ይህ የሆነው በዛሬው ዕለት 1955 ነበር። 1956 የትራንስ ካናዳ ንብረት የሆነው አውሮፕላን በብሪቲሽ ኮሎምቢያ ቺሎዋ ከአካባቢ በሚገኝ ማውንት ሲሊስ የተሰኘ ተራራ ላይ ተከስክሶ 62 ያህል ተሳፋሪዎች የሞቱት በዛሬዋ ዕለት ነበር። 5 ያህሉ ሟቾች ከቫንኮቨር የኦልስታር ጌም የፉትቦል ሊግ ተሳትፈው የሚመለሱ ነበሩ። ይህ የሆነው በዛሬዋ ዕለት 1956 ነበር። 1990 የሮማው ሊቀ ጳጳስ ጆን ፖል ካናዳዊቷን የግሬይ ናንስ አገልግሎት መስራች ማርጋሪት ዱቮን ቅድስት ሲሉ ያጸደቁት በዛሬው ዕለት 1990 ነበር። ቅድስት ለመሆንም ማርጋሪት ዱቮ የመጀመሪያዋ ካናዳዊት ሆነዋል። ይህ የሆነው በ1990 በዚህ ዕለት ነበር። 2020 የካናዳ የጤና ሚኒስትር ፋይዘርና ባዮንቴክ የተሰኙትን የኮቪድ-19 ክትባቶች ያጸደቀው በዛሬው ዕለት ሲሆን ውሳኔው ካናዳን ከዓለም ክትባቱን በማጽደቅ ሶስተኛዋ አገር አድርጓታል። ይህ የሆነው በ2020 በዛሬው ዕለት ነበር። ለዛሬው ያዝንላችሁ ዕለቱን በታሪክ ውስጥ የተመለከቱ መረጃዎች እነዚሁ ነበሩ። ወደ ዕለታዊ ዜናዎቹ መራችኋለሁ። ከዜናዎቹ ጋር ሶስና ሸናፊት ቆያችኋለሁ። በካናዳ የኑሮ ውድነት ጣራ የነካ ነው። የአንድ አማካይ ቤተሰብ ወርሃዊ ቀለብ 1000 ዶላር ገደማ አሻቅቧል። የምናስቀድመው ይሄንን ነው። በድጋሚ አብራችሁን ቆዩ። በካናዳ ያሻቀበ የመጣው የምግብ ዋጋ ገና ይበልጥ እየጨመረ እንደሚሄድ አዲስ ይውጡ መረጃዎች አመልክተዋል። በዴል ሃውስ እና የጉዋልፍ ዩኒቨርሲቲ የተለቀቀው የካናዳ የምግብ ዋጋ መመሪያ የምግብ ዋጋ በ7% ከሰሞኑ ብቻ እየጨመረ መሆኑን ያማካይ የካናዳዊ የምግብ ወጪ በ966 ዶላር ጭማሪ ያሳይቷል። ይህም በ12 አመት ውስጥ ታይቶ የማይታወቅ ነው ተብሏል። በዶላርም ሆነ በመቶኛ ስሌት ጭማሪው በጣም ከፍተኛ ሆኗል። ዋናዋ የጥናቱ ቡድን መሪ ሲልቪያን ቻሊፖስ ነገሩ በዚህም የሚያበቃ አይደለም እየከፋ ይሄዳል ብለዋል። የተለያዩ ምግቦች ጭማሪ ቢያሳዩም በተለይ ግን የእንስሳት ተዋጽኦችና የበሰሉ ምግቦች በጣም ነረዋል። በአንጻሩ የባህር ተዋጽኦ ምግቦችና ስጋ ባሉበት ረክተዋል። የእንስሳት ተዋጽኦ ጭማሪ ያሳየው እንስሳቱን ለመመገብ ለማዳበሪያ ለኃይል አጠቃቀም የሚወጣው ወጪ በመናሩ ነው ተብሏል። ከፍተኛ የትራንስፖርት ወጪም አስተዋጽኦ እንዳለው ተነግሯል። የጠቅላይ ሚኒስትር አብይ አህመድን ጥሪ ተቀብለው የቀድሞ የኢትዮጵያ አየር ኃይል አባላት ወደ ኢትዮጵያ ገብተዋል። እንግዶቹ በቢሾፍቱ ስቴዲየም አቀባበል ተደርጎላቸዋል። በስደት ሀገር ገንዘብ ይገኝ ይሆናል፣ ክብር ግን ፍጹም የለም ያሉት ከተመላሾቹ መካከል ኮሎኔል ክንፉ ሀብቶልድ ናቸው። የሀገር ህልውና ዘመቻውን በእውቀታቸው ለመምራትና አጋርነታቸውን ለማሳየት 13 አባላቶችን ጨምረው ወደ ሀገራቸው መመለሳቸውን ተናግረዋል። በስደት የሚኖሩበት ሀገር ኢትዮጵያውያንና ትውልደ ኢትዮጵያውያንን በማሳተፍ በሁለት ቀናት ወደ 40000 ዶላር ሰብስበው ከ30 አመት በኋላ ወደ ሀገራቸው መምጣታቸውን ተናግረዋል።
የተመድ ቃል አቀባይ ስቲፈን ዱጃሪች በትላንትና ዕለት መግለጫ ሰጥተዋል። በመግለጫቸው ላይ የዓለም ምግብ ፕሮግራም በደሴና በኮምቦልቻ ከተሞች የነበሩ መጋዘኖች በህወሓት ኃይሎች በመዘረፋቸው የምግብ እርዳታ ማቋረጡን አስታውቀዋል። ቃል አቀባዩ የእርዳታ ምግብ ተከማችቶባቸው የነበሩ መጋዘኖቹ በህወሓት ኃይል በተዘረፉበት ወቅት በስፍራው በነበሩ ሰራተኞቹ መሳሪያ ተደግኖባቸው እንደነበር አመልክተዋል። በመጋዘኖቹ ላይ በህወሓት በተፈጸመው ዘርፊያ የምግብ እጥረት ለተጎዱ ህጻናት የሚቀርቡ አልሚ ምግቦችን ጨምሮ ከፍተኛ መጠን ያለው የምግብ አቅርቦት ክምችትን ከሁለቱ ከተሞች ተወስደውበታል። በስፍራዎቹ የነበሩ ሰራተኞቹም በጦር መሳሪያ ጭምር ጫናና ማስፈራሪያ ስለደረሰባቸው ይህንን ዘርፊያ ለመከላከል ሳይችሉ መቅረታቸው ተገልጿል። የዘርፊያ በአሁኑ ወቅት ከ9 ሚሊዮን በላይ ህዝብ በምግብ እርዳታ ላይ ጥገኛ በሆነበት በሰሜን ኢትዮጵያ ውስጥ ያለውን የምግብ ዋስትና ችግርና የተመጣጠነ ምግብ እጦትን የበለጠ እንደሚያባብሰው ድርጅቱ ተናግሯል። በሌላ በኩል በአማራ ክልል ለሰብአዊ አገልግሎት የሚውሉ 3 የWFP መኪኖች በዚህ ሳምንት በወታደሮች ታዘው ለራሳቸው አላማ መዋላቸውን ዱጃሪች ተናግረው ድርጊቱን አውግዘዋል። ሁሉም አካላት የሰብአዊ እርዳታ ሰጪዎችን እንዲያከብሩና እንዲጠብቁ ጠይቀዋል። ለአንድ ወር ያህል በህወሓት ኃይሎች ቁጥጥር ስር የቆዩት የደሴና የኮምቦልቻ ከተሞች በጠቅላይ ሚኒስትር ዶክተር አብይ አህመድ በተመራው የኢትዮጵያ ጥምር የጸጥታ ኃይሎች በዚህ ሳምንት ነጻ መውጣታቸው ይታወቃል። የአሜሪካ መንግስት የአፍሪካ ቀንድ ልዩ መልእክተኛ አምባሳደር ጄፍሪ ፊልትማን ወደ ዩናይትድ አረብ ኤምሬት UAE ቱርክ እና ግብጽ እንደሚያመሩ ተሰምቷል። የጉዟቸው አላማ ደግሞ በኢትዮጵያ ጉዳይ ለመምከር ነው። የአሜሪካ የውጭ ጉዳይ መስሪያ ቤት ቃል አቀባይ ኔድ ፕራስ በሰጡት መግለጫ ፊልትማን ወደ 3 ሀገራት ጉዟቸውን የሚያደርጉት ከዛሬ ሐሙስ ህዳር 30 2014 ዓ.ም ጀምሮ እንደሆነ አሳውቀዋል። ፕራይስ በሰሜን ኢትዮጵያ ያለው ግጭት ለአፍሪካ ቀንድ ሰላምና ደህንነት ስጋት እንደሆነ እናውቃለን። አምባሳደር ፊልትማን ወደ ሀገራቱ ተጉዘው ከአጋሮች ጋር ውይይት ያደርጋሉ ብለዋል። ቃል አቀባዩ የአሜሪካ መንግስት ለዚህ ግጭት ወታደራዊ እርምጃ መፍትሄው አይሆንም ብሎ እንደሚያምን አስታውሰው የፊልትማን ተልእኮ ግጭቱን ለማስቆም ዲፕሎማሲን የመጀመሪያው የመጨረሻው እና ብቸኛው አማራጭ በማድረግ ተዋጊ ኃይሎች ያላንዳች ቅድመ ሁኔታ ተኩስ አቁመው ልዩነቶቻቸውን በውይይት እንዲፈቱ ማስቻል ነው ማለታቸውን BBC አስነብቧል። ፊልትማን ለሰሜን ኢትዮጵያ ግጭት መፍትሄ ለማፈላለግ ከሳምንታት በፊት ኢትዮጵያ መጥተው እንደነበርም ይታወሳል። የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ ከሴኔጋል፣ ደቡብ አፍሪካና ከኮንጎ ዲሞክራቲክ ሪፐብሊክ መሪዎች ጋር የስልክ ውይይት አደረጉ። ዶክተር አብይ በይፋዊ የማህበራዊ ትስስር ገጻቸው ከሴኔጋሉ ፕሬዝዳንት ማኪሳል፣ ከደቡብ አፍሪካው ፕሬዝዳንት ሲሪል ራማፎሳ እና ከኮንጎ ዲሞክራቲክ ሪፐብሊክ ፕሬዝዳንት ፊሊክስ ቴሼኪዲ ጋር ግንኙነት የስልክ ውይይት ማድረጋቸውን አሳውቀዋል። የሁለትዮሽና አህጉራዊ ግንኙነቶችን ለማጠናከር እንሰራለን ሲሉም ገልጸዋል። የአሜሪካው ፕሬዝዳንት ጆ ባይደን ትላንት ለስራ ጉብኝት በሄዱበት ካንሳስ ከተማ በሚኖሩ ኢትዮጵያውያን እንዲሁም የቀድሞ ፕሬዝዳንት ትራምፕ ደጋፊዎች ተቃውሞ ገጥሟቸዋል። የባይደን አስተዳደር በኢትዮጵያ ላይ ጫና ለማሳደር የሚያካሂደውን እንቅስቃሴ አጥብቀው ተቃውመዋል። ተቃዋሚዎቹ የጆ ባይደን አስተዳደር ሽብርተኛውን የህወሓት ቡድን የመደገፍ እንቅስቃሴውን ሊያቆም ይገባል፣ የኢትዮጵያውያን ዲሞክራሲ ለማጥፋት የሚያካሂደው ጣልቃ ገብነት ሊቆም ይገባል ኖ ሞር ብለዋል። በዲሞክራሲያዊ መንገድ የተመረጠ ገለልተኛና ነጻ መንግስት አለን፣ ጣልቃ ገብነቱ ቆም እናሳስባለን ሲሉም የሰልፉ ተሳታፊዎች ተናግረዋል። የትራምፕ ባንዲራ የያዙ ወደ ደርዘን የሚጠጉ ሰዎችም ተቃውሞ ያሰሙ ሲሆን በፕሬዝዳንት ባይደን በደቡብ ድንበር አያያዝ፣ አሜሪካ ከአፍጋኒስታን መውጣትና በኮቪድ-19 የደህንነት ጥንቃቄዎች ጉዳይ ተቃውሞ አሰምተዋል። በተመድ የሰብአዊ ጉዳዮች ማስተባበሪያ ጽህፈት ቤት ኦቻ በደቡብ ኦሮሚያ ቦረና ዞን የተከሰተው ድርቅና የደህንነት ችግር በአስፈላጊ የጤና አገልግሎት ቀጣይነት ላይ እንቅፋት እየፈጠረ መሆኑን ገልጿል። የትምህርት ማቋረጥ እየጨመረ፣ የሰብል ምርት ኪሳራ እየታየ፣ የዋጋ ጭማሪና የውሃ ጦት ችግር መቀጠሉ ሪፖርት እየተደረገ ነው ብሏል። ኦቻ ለቦረና ድርቅ ምላሽ ለመስጠት የሰብአዊ ድጋፍ ቅንጅትና ግብአት የማሰባሰብ ስራ ተጠናክሮ መቀጠል አለበት ሲል አስገንዝቧል። የሰብአዊ ድጋፍ አጋሮች ውስን የሆነ ምላሽ እየሰጡ ይገኛሉ። ነገር ግን የፋይናንስና የሰው ኃይል አቅም እጦት ፈተና መሆኑን ኦቻ ገልጿል።
በሶማሊያ ክልል በድርቅ ምክንያት ለተጎዱ ወገኖች እገዛ እንዲደረግ ተጠየቀ። የሶማሌ ክልል የሰላምና አንድነት ምክር ቤት በክልሉ የተከሰተውን ድርቅ አስመልክቶ መግለጫ አውጥቷል። በመግለጫው አንድ የክልሉ ህዝብ በተፈጠረ ድርቅ አደጋ ምክንያት ከቀያቸው የተፈናቀሉ ወንድሞቻቸውን ባላቸው ነገር በማገዝና ከጎናቸው በመቆም፣ ሁለት የክልሉ ማህበረሰብ ባላቸው ነገር በድርቅ የተጎዱና አቅመ ደካማ የሆኑት የህብረተሰብ ክፍሎችን በመርዳት፣ ሶስት ዲያስፖራው ማህበረሰብ በክልሉ አንዳንድ አካባቢዎች በተከሰተው የተፈጠረ ድርቅ ለተጎዱ ወገኖች የሚደረገው ድጋፍ የበኩላቸውን ድርሻ እንዲወጡ፣ አራት ግብረሰናይ ድርጅቶች በድርቅ የተጎዱ የህብረተሰብ ክፍሎች በሚደረገው ድጋፍ የበኩላቸውን አስተዋጽኦ እንዲያደርጉ ጥሪ አቅርበዋል። የኢትዮጵያ ንግድ ባንክ በተያዘው በጀት አመት ለግሉ ዘርፍ ለግብርና ግብአትና ለመንግስት የልማት ድርጅቶች ከ100 ቢሊዮን ብር በላይ ብድር ለመስጠት መዘጋጀቱን አሳውቋል። ከዚህ ገንዘብ ውስጥ 25 ቢሊዮን ብር ለግሉ ዘርፍ፣ 30 ቢሊዮን ብር ለግብርና ግብአት ሲሆን ቀሪው ለመንግስት የልማት ድርጅቶች የሚውል ነው። ገንዘቡ ኢኮኖሚውን በከፍተኛ ሁኔታ ያነቃቃል፣ ለስራ ፈጠራ አስተዋጽኦ ያበረክታል ተብሏል። መንግስት አስቀምጦት የነበረው የብድር ክልከላ መነሳት የሀገሪቷን ኢኮኖሚ ለማነቃቃት ጉልህ ድርሻ እንደሚኖረው ተነግሯል ሲል ኢዚያ ዘግቧል። ለዕለቱ ያልነው የስካውኑ ነበር። ለአዲስቅኝት የሚዲያ አገልግሎት አዲስ ይሆናችሁ ሰብስክራይብ እንድታደርጉ፣ ከኛ ጋር ይሆናችሁ ደግሞ ላይክ እና ኮሜንት እንድታደርጉ በአክብሮት እንጋብዛለን። ሰናይ ቀን ይሁንላችሁ።